Sen sen በመላው ዓለም የምትገኙ ውድ ተመልካቾቻችን በቅድሚያ የከበረ ሰላምታችን ድረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሃይማኖት ዕውቀት ማስፋፊያ ማህበር እየተዘጋጀ በየሳምንቱ እናስተላልፈው መርሃ ግብር እነሆ ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በመቤታችን በቅድስት ኪዳነ ምሕረት አማላጅነት ጠሪነት በመድኃኔዓለም ቸርነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ። እስቲ ያደረሳችሁ እግዚአብሔርን ከፍ አድርጉና መስግኑ። ብርሃንሽ መጥቷልና ተነሽና አብሪ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ላይ ይህንን ኃይለ ቃል ታገኛላችሁ። ብርሃንሽ መጥቷልና ተነሽና አብሪ ብሎ ኢሳይያስ ነው የተናገረው። ይህ ትንቢት ሲነገር ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ለመምጣት 700 ዓመት ይቀረው ነበር። ከ700 ዓመት በፊት የተነገረ ትንቢት ጌታ ኢየሱስ ክርስቶስ የዓለም ብርሃን መጥቶ ፈጽሞታል። ክብር ምስጋና ለሱ ይሁን። ተፈጸመ ማለት ነው። ይህ 15ቱ ነቢያት የተናገሩት ትንቢት ተፈጸመ ማለት ነው። ስለዚህ እግዚአብሔር አምላካችን ለነብዩ ኢሳይያስ ያናገረው ትንቢት አስቀድሞ የእመቤታችንን ትንሣኤ የእመቤታችንን ክብር የመድኃኔዓለምን ብርሃንነት አስቀድሞ ተናግሮ ነበር። እንግዲህ በዮሐንስ ወንጌል ምዕራፍ 8 ላይ እንደምትመለከቱት እንዲህ የሚል ቃል አለ። እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ ይላል መድኃኔዓለም። ክብር ምስጋና ለሱ ይሁን። በዚህ ብርሃን የሚመላለስ የሚሄድበትን ያውቃል። በብርሃኑ የማይመላለስ ግን የሚሄድበትን አያውቅም። መንገዱ እንቅፋት የበዛበት በጨለማ የሚሄድ ሰው መከራ ይጠብቀዋል ማለት ነው። ስለዚህም እኔ ብርሃን ነኝ፣ በዚህ ብርሃን የሚመላለስ ደግሞ መሰናክልም የለበትም ይላል። ስለዚህ ኢሳይያስ ምን አለ? ብርሃንሽ መጥቷልና ተነሽና አብሪ፣ እርሱም እግዚአብሔር ክብርሽ ነው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ክብሩም በአንቺ ላይ ይታያል አለ ኢሳይያስ። መጀመሪያ እስቲ ከእመቤታችን እናት አባትን ጀምር። ማናቸው እናት አባቷ የእመቤታችን? መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ እንዲህ ይላል፣ ለእናቷ አንዲት ናት፣ ለወላጆቿም የተመረጠች ናት። ይቺ በሉ እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የደመቀች እንደ ፀሐይ የጠራች ይቺ ማናት ይላል። ክብር ምስጋና ለመድኃኔዓለም ይሁን። አስተውሉ። አሁን ይቺ ፀሐይ ታያዋታላችሁ? ደስ አትልም? የጠራነች አይደለችም? ከዚህ ፀሐይ ምን በደል ይገኛል? ሰለሞን ቀድሞ የተናገረውን ልብ በሉ። እንደ ፀሐይ የጠራች ናት። ያልታደለ ከፀሐይ በደል አገኘው፣ ኃጢአት አገኘው ብሎ ከዚህ ፀሐይ የሸሸ አለ አይደለ ወገኖች? ታዲያ ማን ይጎዳል? ከፀሐይ የሸሸ ሰው ማን ይጎዳል? ራሱን ይጎዳል። እመቤታችንን ጥለው አታማልድም ብለው ከዚህ ቤተ ክርስቲያን ነቅለው የሄዱ እግዚአብሔር ይመልሳቸው።
ልብ በሉ እንግዲህ እግዚአብሔር እንዴት እንዳስተካከለና እንዳስቀመጠው ይው ሰባት ቤተሰብ ነው እንግዲህ ሰባተኛዋ ሐና ናት ነገር ግን ሰባቱ ቤተሰብ ላይ ድረስ ሁሉም የወለዱት አንድ አንድ ልጅ ነው መካኖች ናቸው ሐናና ያቄምም መጨረሻ ህልሙም የተፈታላቸው የተተረጎመላቸው ይሄው ነው እንግዲህ ልብ በሉ አሁን ለእናቷ አንድ ናት ሐና የወለደችው ስንት ልጅ ነው አንድ ልጅ ወለደች ላ ለወላጆቿም የተመረጠች ናት እንግዲህ ጨረቃ ስትወልዳየው ጨረቃዋ ደግሞ ፀሐይ ስትወልዳየው አለ ተርጓሚው ነው አይ እስከ ጨረቃ ድረስ ተረጎመላችሁ የፀሐውን ነገር ሲፍታው እመቤታችን የምትወልደውን ፀሐይ አልተረጎመው ሐና ወለደቻት ማርያም ድረስ ግን ጨረቃዋ ድረስ ተርጉሞታል ክብር ምስጋና ለመድኃኔዓለም ይሁን እግዚአብሔር ይመስገን ይቺ ልጅ የተመረጠች ናት ምክንያቱም መመረጧን የምታዩ ከእናት አባቷ ጋር የኖረችው 3 አመት ነው 3 አመት ብቻ ነው የኖረችው ከ3 አመት ጀምሮ ደግሞ በቤተ መቅደስ 12 አመት ተቀምጣለች ከመላእክት ጋር ክብር ምስጋና ለመድኃኔዓለም በቅዱስ ፋኑኤል መጋቢነት የሰማይ መና እየተመገበች በቤተ መቅደስ 12 አመት ኖራለች ስለዚህም እቺን የተመረጠች ልጅ ልጃቸው የተመረጠች ለመሆኗ አስቀድሞ ተጽፏል ታዲያ ምን አለ መሰላሽ ቀጠለና ይቺ እንደ ማለዳ ብርሃን የምትጎበኝ እመቤታችን ጋር ደርሶ እመቤታችንን ስም ጠርቶ ያፈራለ ወይ ንገሩኝ ባካችሁ ያፈራለ አለ ወገን በማለዳ ፀሐይ ሲበርዳችሁ ትሞቃላችሁ አትሞቁም አያችሁ የእመቤታችን ስም ሲጠራ የማይሞቅ የለም ብርድ ይወገዳል ክብር ምስጋና ለመድኃኔዓለም ይሁን ሰላም ለዚህ ቤት ይሁን ስትል እኮ ሙቀቱ በኤልሳቤጥ ሞላ ይላል እስቲ ጆሮአችሁን ክፈቱ ሰላም ለዚህ ቤት ይሁን አለሽ ኤልሳቤጥ የሰላምታሽ ድምጽ በጆሮዬ በመጣ ጊዜ ጽንሱ ዘለለ አለች እየሮጠች ወደ በር ወጣች እመቤታችንን አቅፋ ስትስማት በመንፈስ ቅዱስ ተሞላች ይላል ክብር ምስጋና ለመድኃኔ ወንጌሉን አንብቡት የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምራችሁ አንብቡት በሕያዋን ጆሮ የሰይጣን ድምጽ ገብቷል የሰይጣንን ድምጽ ስለሰማች ሞት መጣ 5500 ዘመን ሞት የሚያስፈርድ መጣ የሰይጣን ድምጽ ሞት ነውና ልብ በሉ አሁን ሕያዋን በሰማችበት የሰይጣንን ድምጽ በሰማችበት ጆሮ ቅዱስ ገብርኤል መጣና ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሻላት ክብር ምስጋና ለመድኃኔዓለም ይሁን አያት ሞት በሕያዋን ትንሣኤ ደግሞ በእመቤታችን ሆነ ደስ ይበላችሁ እግዚአብሔር ይመስገን እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የደመቀች ማታ ጨለማው ይወገዳል አደ ጨረቃ ስትወጣ ይወገዳል አይወገድም ንገሩኝ ግን አታቃጥልም ግን ጨለማውን ብርሃን አድርገዋለች ወገኔ በጨረቃ የተመሰለችው ቅድስት ድንግል ማርያም ናት ደስ ይበላችሁ እግዚአብሔር ይመስገን ስለዚህ ድምቀት ከፍጡር የተገኘች ስለሆነ ፈጣሪ ያደረባት ስለሆነ ለው ተርጓሚውም ለዚህ ነው እንደዚህ ብሎ የተረጎመው ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያም ከዛ በኋላ እንደ ጨረቃ የደመቀች አለና እንደ ፀሐይ የጠራች ፀሐይ ጥሩ ናት ጥርት ያለች ይቺ ማናት አለ ድንግል ማርያም ናት በሉ ባካችሁ ድንግል ማርያም እናታችን እሷ ናት ደስ ይበላችሁ እግዚአብሔር ይመስገን የመስቀሉ ስር ስጦታችን እሷ ናት አዎ መሰላላችን እሷ ናት ያዕቆብ ከምድር እስከ ሰማይ ያያት መሰላል እሷ ናት እንግዲህ አስቀድሞ ሁሉም ተነግሯል ኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ጀምራችሁ
ያዕቆብ ከምድር እስከ ሰማይ ጫፉ የደረሰ መሰላል ተተክሎ አየ ይላል። ልብ በሉ፣ ይህ ማለት አማላጅነት የእመቤታችን አማላጅነት ሲገልጥለት ነው። ከምድር እስከ ሰማይ የደረሰው መሰላል የእመቤታችን አማላጅነት እንደሆነ በትንቢተ ኢሳይያስ ምዕራፍ 66 ላይ ተመልከቱት። ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት። ምን አይነት ቤት ትሰሩልኛላችኋል? እሱ በሰራው ቤት አደረ። ደስ ይበላችሁ፣ እግዚአብሔር ይመስገን። የኔንና የእናንተ መቅደስ ማነው ያነጸው? ቅድስት ድንግል ማርያምን ያነጻት ያንን መቅደስ የሰራው እግዚአብሔር ነው። ስለዚህ እናንተ በሰራችሁ ሳይሆን እኔ በሰራሁት ቅድስተ ቅዱሳን በድንግል ማርያም አድራለሁ ሲል ምን አይነት ቤት ትሰሩልኛላችኋል? ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት አለ። ስለዚህ ከምድር እስከ ሰማይ ጫፉ የደረሰው የድንግል ማርያም አማላጅነት ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ይህንንም በአዲስ ኪዳን ለማረጋገጥ ደግሞ የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንዲህ ይላል፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። የማን ልጅ ይባላል? አዎ፣ ሰማይንን ምድር የሰራ ዓለምን የፈጠረ ካለመኖር ወደ መኖር ያመጣ ከመኖር ወደ አለመኖር መለወጥ የሚችል እሱን አምላክ በአጭር ቁመት በጠባብ ደረት ተወስኖ በቅድስት ድንግል ማርያም ላይ ያደረ። ክብር ምስጋና ለሱ ይሁን። ልብ በሉ፣ አሁን አስተውሉ። አማላጅነቷን ሲያረጋግጥልን ነው በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። በእግዚአብሔር ፊት ጸጋ፣ ክብር፣ ባለሟልነት አግኝተሻል። አዎ፣ ለዚህ ነው ልበ አምላክ ዳዊት አስቀድሞ በመዝሙር 44 ላይ አዎ፣ ንግሥቲቱ በቀኝ ትቆማለች፣ ልጄ ሆይ ስሚ፣ ጆሮሽንም አዘንብ፣ የአባትሽን ቤትና የወገንሽን ቤት እርሺ። እነሆ አዎ እነዚህን ካህናትን አሁን የምታዩዋቸውን እነዚህን አባቶች አዎ ትሾም ያለሽ ተብላ የተነገረላት እኮ ለእሷ ነው። ክብር ምስጋና ለመድኃኒዓለም። ሳሊ ለነ ቅድስት ብለ ይማራሉ፣ ሳሊ ለነ ቅድስት ብለ ይኖራሉ፣ በሳሊ ለነ ቅድስት ይኖራል። ክብር ምስጋና ለመድኃኒዓለም። በስሟ እንኖራለን፣ በስሟ እንኖራለን። ምግባችን፣ ልብሳችን፣ ቁመታችን፣ ህይወታችን እሷ ናት። ትሾሚያ የልጅ ልጅ አርገሽ ትሾሚያለሽ። ዓለም እስኪያልፍ ድረስ የእግዚአብሔር እንደራሴዎች የተሾሙ እነዚህ ካህናት ናቸው። ክብር ምስጋና ለመድኃኒዓለም። ከዛ አስቀጥሎ ባልንጀሮችሽን የሚወዱሽን ሳሊ ለነ ቅድስት ያሉሽን ስምሽን የሚጠሩትን ወደ ንጉሱን ፊት ታስገቢያቸዋለሽ አለ። ክብር ምስጋና ለመድኃኒዓለም። ንጉሱ እኮ ጌታ ኢየሱስ ክርስቶስ ነው። የንጉሶች ንጉስ፣ የጌቶች ጌታ፣ አልፋ ኦሜጋ እሱ እኮ ነው። ክብር ምስጋና ለሱ ይሁን። ወደ እሱ ታስገቢያቸዋለሽ፣ በአማላጅነትሽ ታድኛቸዋለሽ ተብሎ በልበ አምላክ ዳዊት የተጻፈው ይሄ ነው ወገን፣ ይሄ ነው። ስለዚህ አማላጅነቷ በብሉይ ኪዳን ከምድር እስከ ሰማይ ደርሷል። በሐዲስ ኪዳን ባለሟልነሽና አትፍሪ ሰውን ዓለምን ለማዳን ዓለምን ከእግዚአብሔር ጋር ለማስታረቅ ስልጣን ተሰጥቶሻል ተብላለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ይሄ ነው ያደረገልን የእግዚአብሔር ቸርነት። ከዛ ደግሞ መቼም ስጋውያን ሞተን እምንቀር የሚመስላቸው ብዙ ሰነፎች አሉ። ይብል አድ በልቡ አለው እግዚአብሔር የተባሉ ሰነፍ በልቡ አምላክ የለም ይላል። እኛ ግን ትንሣኤ እንዳለ ሕይወት እንዳለ ከሞትም በኋላ ሕይወት እንዳለ እናምናለን። ልብ በሉ፣ እመቤታችን በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ እንዲህ ትላለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም
በመድኃኒቴ በአምላኬ ሐሴት ታደርጋለች ይችላል። ክብር ምስጋና ለመድኃኒዓለም። በምድር እያመሰገናችሁ፣ በምድር ሰላም፣ በምድር እረፍት፣ በምድር ሐሴት። ሐሴት የሚባለው ውስጣዊ ነው ወገኔ። ለዚህ ነው ተነሺ አብሪ ያላት። ተነስተላችሁ መቤታችን ደስ ይበላችሁ። እግዚአብሔር ይመስገን። ተነሽና አብሪ። በዛ ዓለም የኖረችው 64 ዓመት ነው። በ64 ዓመት አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሐዘኑ፣ እርሃቡ፣ ጥሙ፣ ለቅሶው፣ እንባው፣ መንከራተቱ ይበቃሻል እናቴ እረፊ፣ ወዲየንም ነይ ያላት ማን ነው ያላት? ልጇ ኢየሱስ ክርስቶስ። በቃ ምክንያቱም ልበ አምላክ ዳዊት ነፍሴ ሆይ ወደ እረፍትሽ ተመለሽ ይላል። እመቤታችን አዎ እግዚአብሔር ከፈቀደ እንደ ዮሐንስ ወልደ ነጎድጓድ እንደ ኤልያስ መውሰድ ይችላል። ለምን አርፋለሁ? ለምን አትወስደኝም አለችው። ዝም ብለህ ለምን አትወስደኝም? እረፍት ምን ያስፈልገኛል? እንደ ኤልያስን ያሳረክ ዮሐንስን ይወሰድክ እንዴት ሞታለዋል። ከዛ በኋላ ከ999 ነፍሳት ሞተው ወደ ሲኦል ሲነዱ አሳያት ይላል። የማያስተውሉ የማያምኑ እረኛቸው ሞት ነው፣ ወደ ሲኦልም ይነዳሉ፣ ውበታቸውም በሲኦል ታረጃለች ይላል። ስለዚህ ወደ ሞት ሲነዱ፣ አጋንንት ሲገርፏቸው፣ ሲያሰቃዩቸው አሳያት ይላል። ለእናቱ ለድንግል ማርያም ነገረ ማርያምን ማንበብ ትችላላችሁ። ከዛ በኋላ መሐር ወልድ የተዘከር ኪዳን ያለችው እባክህ ልጄ ሆይ እነዚህን ነፍሳት ማርልኝ አለችው። ማርልኝ ስትለው አይ እኔ ዓለምን ሞቼ ደሜን አፍስሼ በቀራንዮ ተሰቅዬ ዓለምን እንዳዳንኩት ለእነዚህ ነፍሳት በፈቃዷ እንድታርፍ ነው። ልብ በሉ፣ በፈቃዷ ታርፍ ዘንድ ነው። ስለዚህ ታረፍሽ፣ አንቺ ከሞትሽላቸው አዎ እምራቸዋለሁ አለ። ልጄ አንድ ጊዜ አይደለም ይህ ሁሉ ነፍሳት የሚድን ከሆነ 7 ጊዜ ልሙትላቸው ብላ ነፍሷ ከስጋዋ ተለየ ይላል። ክብር ምስጋና ለሱ ይሁን። 7 ጊዜ ልሙትላቸው አለ እና ልብ በሉ፣ አሁን እነዛ ነፍሳት ጥርቅ አድርጎ ማረላት። ክብር ምስጋና ለመድኃኒዓለም። ምክንያቱም አዎ ስምሽን የጠራ ዝክርሽን የዘከረ አዎ በሕይወት ይኖራል ብሏታልና ያው በገባላት ቃል ኪዳን መሰረት እንድታድን ነፍሷ ከስጋዋ በፈቃዷ ጥር ላይ ጥር 21 እረፍቷ ሆነ። አሁን እንግዲህ ቅዱሳን ሐዋርያት ደግሞ ይህንን እረፍት በጥር መቃብር በነሐሴ እንዴት ይሆናል ቢሉ ይህንን ክብር ለማሳየት በዚህ ሁለት ሳምንት 27 ሱባኤ ገብተው በ15 ለሐዋርያት ምስጢሩን ገልጾላቸው ያው ዛሬ አርጋለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ከነሐሴ 16 ቀን ጀምሮ እስከ 21 ድረስ እንደ ልጇ ትንሣኤ አድርጋችሁ አክብሩ ተብሎ ተጽፏል። ይህ እስከ 21 ድረስ የእመቤታችን ትንሣኤ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። አሁን የት ነው ያለችው ነው? ራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ እንዲህ ይላል፣ በሰማይ በሉ ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት በመቅደሱ ታየ ይላል። ክብር ምስጋና ለሱ ይሁን፣ እግዚአብሔር የተመሰገነ ይሁን። ታቦት የእመቤታችን የቅድስተ ቅዱሳን ምሳሌ ነው። ጽላት የጌታ የኢየሱስ ክርስቶስ ምሳሌ ነው። በመጀመሪያ ለሙሴ ሲሰጠው ታቦትና ጽላት ብሎ ነው። ታቦቱን ትቀርጻለህ፣
የምሰጥህን የመስረክሩን ቃል በታቦት ውስጥ ታስቀምጣለህ። ኦሪት ዘጸአት ምዕራፍ 25 ቁጥር 10 ይሄ ጽላት የተባለው ከሰማያ ሰማያት የወረደው በኢየሱስ ክርስቶስ የተመሰለው ቃል ሲሆን አሁን ምን አለ ዮሐንስ? ልብ በሉ። እንደ መላእክት የተቆጠረ ነው ቅዱስ ዮሐንስ። እንደ መላእክት በቅተሃል፣ እንደ መላእክት ሆነሃል፣ ለኛስ ለኔ ስግደት አይገባህም ያለው የተባለ ነው ቅዱስ ዮሐንስ። ብቃቱ፣ ልልናው፣ ትህትናው፣ ፍቅሩ አው ልዩ ስለሆነ ዮሐንስ ወልደ ነጎድጓድ የበቃው ለዚህ ነው። ለዚህ ምን አለ? አው በሰማይ ያለው አለ በሰማይ ያለ እግዚአብሔር መቅደስ ተከፈተ አለ። ለማ ለቅድስት ድንግል ማርያም ክብር ምስጋና ለመድኃኔዓለም። በሰማይ ያለ እግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት በመቅደሱ ታየ ይላል። ልብ በሉ። ዓለም እስኪያልፍ ድረስ የእግዚአብሔር መንግሥተ ሰማያት አልተከፈተም። ልብ በሉ። ገሃነመ እሳት መንግሥተ ሰማያት ገና አልተከፈተም። አሁን የተከፈተው ጻድቃን የሚኖሩበት ገነት ይባላል። ኃጥአን የሚኖሩበት ደግሞ ሲኦል ይባላል። ጻድቃን በገነት ኃጥአን በሲኦል ይኖራሉ ከዓለም እስኪያልፍ ድረስ። ዓለም ካለፈ በኋላ ወደ ዘላለም እሳት የተጣሉት ወደ ገሃነም፣ ወደ ዘላለም ሕይወት የተጠሩት ደግሞ ወደ መንግሥተ ሰማያት ይገባሉ ይላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ መመልከት ትችላላችሁ። መንግሥተ ሰማያት ተከፍቶ የገባችው ድንግል ማርያም ብቻ ናት። ደስ ይበላችሁ፣ እሷ ብቻ ናት። በቃ ይሄ ነው የቃል ኪዳኑ ታቦት። እመቤታችን በመንግሥተ ሰማያት የገባች እሷ ብቻ ናት። ደስ ይበላችሁ፣ እግዚአብሔር ይመስገን። ያን ክብር ያገኘችው እሷ ናት። ለዚህ ነው እንግዲህ ተነሺ፣ አዎ አብሪ። አሁን ፀሐይ ሆናለች፣ አሁን ታበራለች፣ አሁን ምልጃዋ፣ አዳኝነቷ፣ ሕይወት አሰጭነቷ፣ አስታራቂነቷ የተረጋገጠላት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ለእኛ አርጋለች። ደስ ይበላችሁ፣ አርጋለች በዛሬው ዛሬ እርገቷን፣ ዛሬ ፍልሰቷን፣ ዛሬ ትንሣኤዋን እያከበርን እንገኛለን። ስለዚህ ብርሃንሽ መጥቷልና ተነሽና አብሪ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ላይ ላስተማረን፣ ለመከረን፣ ለገሰጸን እስከዚችም ሰዓት ላቆየን ክብር ምስጋና ለሱ ይሁን። ትንሽ ሪፖርት የህንፃ ኮሚቴው ይኖራቸዋል። አሁን ልማቱን እየዞራችሁ መጎብኘት ትችላላችሁ፣ ማየት ትችላላችሁ። ብዙ ዘርፈ ብዙ ልማቶች እየለሙ ነው። ይህ ህንፃ ቤተ ክርስቲያን እንደ ህንፃ ኮሚቴውም በአንድ ዓመት ወይም በሁለት ዓመት እንዲያልቅ ነው የኛ ሁላችን እንቅስቃሴ ያለው። አሁን ወደ ህንፃ አሰሪ ኮሚቴ ወስዳቸዋል። ከግንቦት 2011 እስከ መጋቢት 2012 ገቢ 741,005 ብር ተገኝቷል። ከመጋቢት 2012 እስከ ነሐሴ 2012 1,510,156 ብር ከ80 ሳንቲም በአጠቃላይ ጠቅላላ ድምር 2,251,161 ብር ከ80 ሳንቲም ገቢ አግኝተናል። ወደ ወጪው ስንሄድ ከግንቦት 2011 እስከ መጋቢት 2012 704,005 ብር ወጪ ሆኗል። በጥቅሉ ነው የምናቀርበው። ከመጋቢት 2012 እስከ ነሐሴ 2012 1,432,266 ብር ከ77 ሳንቲም ጠቅላላ ወጪ 2,136,271 ብር ከ77 ሳንቲም። ከገቢ ወጪው ሲቀነስ በእጅ ላይ ወይም በባንክ የሚገኝ 114,890 ብር ይሆናል። የተከናወኑ ስራዎችን በአጭሩ ለመግለጽ እወዳለሁ። እንደምታዩት ከቁፋሮ በኋላ የፉቲንግ ስራዎች ተሰርተዋል። በአጠቃላይ ቤተ ክርስቲያኗ 42 ፉቲንግ የሚያስፈልጋት ሲሆን ከነዚህ ከ42 ፉቲንጎች 18ቱ
ተሰርተው ተጠናቀዋል። የመካከለኛው ወይም ዋናው ፉቲንግ 3 ሜትር በ3 ሜትር ጥልቀቱ 90 ሳንቲሜትር፣ የመቅደስ ተሸካሚ 8.25 በ2.5 ሜትር ስፋት ያላቸው ጥልቀታቸው 80 ሳንቲሜትር፣ የመቅደስ ዙሪያ ተሸካሚ 10 ጫማዎች ወይም ፉቲንግ ስፋታቸው 2 ሜትር ከ20 በ2 ሜትር ከ20 ጥልቀቱ 60 ሳንቲም፣ ጠቅላላ 18 ፉቲንግ ተጠናቀዋል። ኮለኖች በእነዚህ አሁን በሰራናቸው ፉቲንጎች ላይ ዋናው ኮለን እርዝመቱ ወይም ቁመቱ 80 ሳንቲም የሆነ ዲያሜትሩ 1 ሜትር ከ20 የስምንቱ ቁመቱ 1 ሜትር ከ20 ውፍረቱ 60 ሳንቲም፣ ሌላው የመቅደስ ዙሪያዎች በ50 ሳንቲም ዲያሜትር ቁመታቸው ሜትር ከ30 ተሰርተዋል። ይሄ እንግዲህ ከላይ በዘረዘርነው ወጪ የተጠናቀቁ ወይም የተሰሩ ስራዎች ናቸው። ያጋጠሙን ችግሮች አንደኛ የአቅርቦት ችግር አጋጥሞናል። የጠጠር፣ የሲሚንቶ፣ የአሸዋ እና የባለ 24 ብረት እጥረት አጋጥሞናል። ስለዚህ ይህንን በዛሬው ዕለት እንድትተባበሩ ነው። ሌላው የአየር ሁኔታው ዝናባማ በመሆኑ ከፊት ለፊት የምታዩትን አፈር ማስነሳት፣ ጠጠር፣ ሲሚንቶ የተፈለገው ቦታ ላይ ማስገባት ባለመቻላችን ለተጨማሪ ወጪዎች ተዳርገናል። ይህንንም ከግምት ውስጥ ህዝቡ እንዲያስገባል እንፈልጋለን። ከታቀዱት 42 ኮለኖች 24ቱ አልተሰሩም። ስለዚህ እነዛን 24ቱን አውጥተን ቀጥታ የመሰረት ስራውን ለማጠናቀቅ ትኬቶች አዘጋጅቷል። እነዚህን ትኬቶች 50-50 ፓድ ነው የያዙት። እየፈረማችሁ ከህንፃ ሰሪ ኮሚቴ በመውሰድ ሸጣችሁ መልሳችሁ ገቢ እንድታደርጉልን። ሌላው የቃል ማስገቢያ ሰነዶች በህንፃ ሰሪ ኮሚቴ በኩል ተዘጋጅቷል። ይሄንንም ቃል በመግባት ቤተ ክርስቲያኗን እንድትረዱ። ሌላው በተለያዩ ሆቴሎች ልናስቀምጣቸው ያሰብናቸው ሙዳይ ምጽዋቶች ተዘጋጅተዋል። እነዛም ሙዳይ ምጽዋቶች በየሆቴሎቹ በምታዩቸው ሰዓት የተቻላችሁን ሁሉ እንድታደርጉ ይሄንንም ለማሳሰብ እንወዳለን። በሚቀጥሉት ጊዜያት በተለያዩ ድርጅቶችና ግለሰቦች የቃል መግቢያ ሰነዶችን ይዘን ለመዞር እቅድ ይዘናል። ስለዚህ ይህን ታሳቢ በማድረግ ሁላችሁም የተቻላችሁን ያክል አስተዋጽኦ እንድታደርጉ፣ በመጨረሻም በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በአባታችን በሊቀ ትጉሃን ገብረ መስቀል ኃይለ መስቀል አማካኝነት የምታደርጉት ማንኛውም አስተዋጽኦ የትም ቦታ እንደማይወድቅ በትክክል ለቤተ ክርስቲያን አገልግሎት ለቤተ ክርስቲያን ስራ እንደሚውል እኛ ምስክሮች መሆናችንን እናሳውቃለን። እግዚአብሔር ይስጥልን። የተከበራችሁና የተወደዳችሁ ምዕመናን ሁላችሁም እንደምትረዱት ወቅቱ አስቸጋሪ ቢሆንም እንኳን ወቅቱ የህንፃ ኮሚቴውን ጽሕፈት ቤቱን ሰበካ ጉባኤውም ህዝቡን ሳይገድበው ታላቅ ካቴድራል ተጀምሮ እየተሰራ ይገኛል። በዚህም አልቆመም። ልዩ ልዩ ልማቶች አሉ፣ ልዩ ልዩ ፕሮጀክቶች አሉ በዚህ ግቢ ውስጥ። ይህ እየተደረገ ያለው አንደኛ በፈቃደ እግዚአብሔር፣ ሁለተኛው ደግሞ በእናንተ መልካም ተነሳሽነትና መልካም ፍቃድ ስለሆነ እግዚአብሔር እናመስግኑት። አሁን ከደብራችን የህንፃ ኮሚቴ የማትጠፋ ማለት ነው፣ የማይቀደድ የማይወርቅ አባታችን ለዚች ቤተ ክርስቲያን ብቻ ሳይሆን በኢትዮጵያ ላሉት አድባራትና ገዳማት ብር እየሰጡ የአብነት ትምህርት ቤት እንዳይዘጉ እያቋቋሙ እየሰጡ፣ ስለዚህ ለሳቸው የፍቅራችን መግለጫ የአክብሮት መግለጫ ትንሽ ስጦታ ይዘናል ብለዋል። ክቡር ሊቀ ትጉሃን ገብረ መስቀል ኃይለ መስቀልም የልጆችዎትን በረከት እንዲቀበሉ በእግዚአብሔር ስም እንጠይቃለን። ክቡር መልአከ ገነት መምህር አድማሱ አበራ ለክቡር አባታችን ለሊቀ ትጉሃን ስላደረጉት አስተዋጽኦ ለዚህ ቦታ ብቻ ሳይሆን በኢትዮጵያ በአጠቃላይ ለአብነት ትምህርት ቤት፣ ለገዳማት ላደረጉት አስተዋጽኦ የህንፃ ሰሪ ኮሚቴዎች ያዘጋጁ ስጦታ ነው። የዚቹ የመካነ ሕይወት የቅድስት ኪዳነ ምሕረት ቤተ ክርስቲያን ዲዛይን ያለበት ነው። እስኪ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ኢትዮጵያ ስለ ሰላምና ስለ ደስታ ስለ ጤና ብቻ የምትዘምርበትን ዘመን አድርጎ ዘመነ ማቴዎስን ይስጠን እግዚአብሔር አባታችን ሆይ እንበል። የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት ቤተ ክርስቲያንን በማሰራት
የምህላ ጸሎትን በማድረስ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል። እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሁኑ። ስለ ትብብሮም ከልብ እናመሰግናለን። አይናችን ነሽ ማርያም፣ አንቺን አይንኩብ፣ የተዋህዶ ልጆች እንወድሻለን።